ደረሰኝ ማለት የሂሳብ መዝገብ የሚያዝ ግዴታ ያለበት ማንኛውም ታክስ ከፋይ ከደንበኞቹ ጋር ለሚያከናውነው ግብይትና ለሚሰበስበው ገንዘብ እውቅና የሚሰጥ ህጋዊ ሰነድ ነው። በተጨማሪም ግብር ከፋዩ ደረሰኙን ለደንበኞቹ ቆርጦ በመስጠት በመንግስት የተጣለበትን ግብር የማስከፈልና የመክፈል ግዴታ የተጣለበት ስለመሆኑ የሚያረጋግጥበት ህጋዊ ወረቀት ነው። ነጋዴውና ሸማቹ ህብረተሰብ ህጋዊ የንግድ ግብይት እንዲኖር ሻጭም ሆነ ገዢው ለሚፈጽሙት ግብይት ሻጭ ለሸጠውቃ ደረሰኝ የመስጠት ግዴታ እንዳለበት ሁሉ ሸማቹም ለፈጸመው ግብይት ደረሰኝ የመጠየቅ መብት አለው። ግብር ለአንድ ሀገር ሁለንተናዊ እድገት መሰረት መሆኑ ቢታወቅም መንግስት ማግኘት ያለበትን ገቢ በማሳጣት ከሀገር እድገት ይልቅ የራሳቸውን ጥቅም የሚያስቀድሙ በንግዱ ዘርፍ የተሰማሩ አንዳንድ ግለሰቦች ግብር ከመሰወር ጀምሮ ሌሎች ህገወጥ ተግባራትን በመፈጸም ጤናማውን የንግድ ስርዓት ሲያውኩ ይስተዋላሉ። ከዚህ ባሻገር ደግሞ ከግብር ሰብሳቢው አካል ቁጥጥር የተሰወረ የሂሳብ መመዝገቢያ ማሽን በህገወጥ መንገድ በእጃቸው በማስገባት ግብይት ሳይኖር ደረሰኝ የሚሸጡና ደረሰኝ ሰኙን በመግዛት ከመንግስት ተመላሽ ገንዘብ የሚጠይቁ አንዳንድ ግለሰቦች እያጋጠሙ በፖሊስ ቁጥጥር ስር እየዋሉ ይገኛሉ። ይህ መሰናዷችን በዚህ ዙሪያ የተፈጸመ ወንጀልን ያስቃኘናል። የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው 22 ተብሎ ከሚጠራው አካባቢ ነው። ተጠርጣሪ ግለሰቦቹ ቤት በመከራየት በተለያዩ ግለሰቦች ስም በተዘጋጀ ሐሰተኛ የነዋሪነት መታወቂያና በሐሰተኛ ስሞች በመጠቀም የሽያጭ መመዝገቢያ ማሽኖችን አውጥተው ግብይት ሳይኖር ግብይት ያለ በማስመሰል ደረሰኝ ሲሸጡ ተደርሶባቸው በቁጥጥር ስር መዋላቸውን በአዲስ አበባ ፖሊስ የገቢዎችና ንግድ ወንጀሎች ምርመራ ዲቪዥን ኃላፊ ኢንስፔክተር ግርማ ዱቤ ገልጸዋል። ሐሰተኛ ደረሰኝ የሚሸጡ ግለሰቦች አሉ በሚል ጥቆማ ደርሶን ፖሊስ ክትትል አድርጎ ተጠርጣሪዎቹ ሐሰተኛ ደረሰኝ ለመሸጥ ሲዘጋጁ እጅ ከፍንጅ ይዘናቸዋል። እነዚህ ተጠርጣሪዎች ብዛታቸው 6 ናቸው። 6ቱም ተጠርጣሪ ወንጀሉ ላይ ተሳትፎ ያላቸው ናቸው። በፖሊስ ቁጥጥር ስር የዋሉት ግለሰቦች የሂሳብ መመዝገቢያ ማሽኑን ሐሰተኛ ሰነድ አቅርበው ህጋዊ ሳይሆኑ ህጋዊ መስለው ወደ ገቢ ሰብሳቢው መስሪያ ቤት በመቅረብና የአሰራር ሂደቱን ተከትለው ማሽኑን በማውጣት ህገወጥ ስራ ሲሰሩበት ነበር ተብሏል። 3 ማሽን ነው ከአንድ ግለሰብ ቤት ውስጥ ያገኘ ነው። እነዚህ ማሽኖች በህጋዊ መንገድ ማለትም የገቢ ሰብሳቢ መስሪያ ቤት አሰራር ሂደትን ተከትሎ የወጡ ናቸው። ነገር ግን እስከሚወጡ ድረስ የነበረው አሰራር ሂደት ትክክል ነው። ከወጡ በኋላ ግን የግብይት ሲስተሙ ላይ ሲከናወኑ ከገቢ ሰብሳቢ መስሪያ ቤት ተሰውረው እንደነዚህ አይነት ህገወጥ ግብር ከፋዮች አሉ። እነሱን ሰዎች በማግኘት ደረሰኝ ብቻ እየገዙ እቃ ከሌላ ቦታ እያመጡ የገቢ ሰብሳቢ መስሪያ ቤትን የሚያጭበረብሩ ማለት ነው። ተጠርጣሪዎቹ ለዚህ የወንጀል ድርጊት ተባባሪ አድርገው የሚመርጧቸው ግለሰቦች በአነስተኛ የስራ መስክ ላይ ተሰማርተው የሚገኙ ሲሆኑ እነዚህን ግለሰቦች የነዋሪነት መታወቂያ እናውጣላችሁ ብለው በማግባባት ያሰቡትን ህገወጥ ተግባር ለመፈጸም ተጠቅመውባቸዋል። ለዚህ ወንጀል መፈጸሚያ የሚያመቻቸውን ቦታና ሰዓት ግለሰቦች እየመረጡ ይህንን ህጋዊ መስመርን እየጣሱ ማሽኑን እየወሰዱ ንግድ ፍቃድ እያወጡ ግብይት ይፈጽማሉ። እጅ ከፍንጅ ነው የተያዙት ይህንን ግብይት ሲፈጽሙና እንደነዚህ አይነት የአፈጻጸም ስልት ነው የሚከተሉት። ውክልና ላይ እስካን እየተደረገ ስምና ወካይና ተወካይ ብቻ ነው የሚቀየርለት። መታወቂያ ቢሮቸው ነው የሚሰሩት። ዘመናዊ ኮምፒውተር አላቸው፣ ስካነር አላቸው። በዛ መታወቂያ ማኒፑሌት ያደርጋሉ። በዚሁ ምክንያት ለዚሁ የተዘጋጀ ጉዳይ የሚያስፈጽም ግለሰብ አለ፣ ገቢዎች ጋር ኮንታክት ያለው እሱ ጋር ይሄዳል። የቲን ሰርተፍኬት ይወስዳል። ያንን ቲን ሰርተፍኬት ወስዶ ንግድ ቢሮ ሄዶ ንግድ ፍቃድ ያወጣል። ከዛን ማሽን ሄዶ ይገዛል። በዚህ የወንጀል ተግባር ውስጥ ተሳትፎ ነው የሰዎችን ማንነት እየቀየሩ ኢቨን ኢፍ እኛ ጋር አንዳንድ ሰዎች ስናገኛቸው ማንነታቸውን የቀየሩትን ማንነት ራሱ የረሱም አሉ። አበባ አብርሃም፣ ገዛኝ ጋቲሶና ሳምሶን ተፈራ የተባሉት ግለሰቦች በተለያየ አነስተኛ ስራዎች ላይ ተሰማርተው ራሳቸውና ቤተሰቦቻቸውን የሚያስተዳድሩ ናቸው። ተጠርጣሪውን የተዋወቁበትን አጋጣሚ ከዝግጅት ክፍላችን ጋር በነበራቸው ቆይታ ነግረውናል። መቶ ቶሎ ቶሎ ጫማ ያስጠርጋል።
ምናም በቃ መኪና ጠቡ ይላል ሌላ ቦታ ይላል እሱ እስከመጣ ድረስ መኪናን አጥብም ምናም እንጠብቃለን ልስሮ እንተን ጫማ እሱ ብዙ ጫማ በኳላ መኪና እንተን አርጎ ያመጣል እሱ ወዘን አጥብም እሱ እስከመጣ ድረስ እንጠብቃለን እሺ ብዬ ያው ሰው ስለሌለ የሚያገዝ ሰው ስለሌለ ሰጠውቱ ጉርድ ፎቶ ሲሰጣው ሶስተኛው ቀን መጥተው ምን አለኝ መታወቂያ ላንተ አውጣለውና አልጨረስኩም ሄድና ፍርማና አሻራ አስጠኝ የአዲስ አበባ መታወቂያ ፍርማና አሻራ ክልል አይሆንም አለ ከዛ ፍርማና አሻራ እጄ ሰጠሁት መታወቂያ ላውጣል ብሎ ከሶስተኛ ቀን በኋላ መጥቶ ወደ አሻራ ካልሰጠ የአዲስ አበባ መታወቂያ መውጣት አይችልም ብሎ ወደ አሻራ ቤት ወሰደኝ ከዛ መታወቂያ መውጣት መስሎኝ ሁለት ብዬ አሻራ ሰጠው 1000 ብር እንደው እንደዚህ ብሎ ለሻይ ምናምን ብሎ ነው የሰጠኝ ምንም አላውቅም የአዲስ አበባ መታወቂያ መውጣት ሊመስለው ነበር ፎቶ ሁሉ ነገር የሰጠው በቃ ሸውሮ እስከዚህ ደረጃ ነው ደረሰ ፎቶ እንድሰጠውና ንግድ ፍቃድ እንዳወጣለት በትክክለኛ ስሜ እንዳወጣለት ነው ስምምነታችን አለ ምንም ችግር ከሌለው ችግር የለውም ልተባበርህ ብየው እሱም መታወቂያ ሰጣቸው እዛ ውስጥ ያለውን ነገር ሁሉ ነገር ጨረሱለት ከዛ በቃ ጨርሰን ወጣን 30 ደቂቃ ራሱ አልፈጀም ንግድ ፍቃዱ ነው ወጣውለት በሁለተኛው ቀን ቀጥሮን ወከለና አመናምን እጨጠኛለህ አለኝ ወከለናውን ሄጄ ደግሞ እንድጋሚ ሰጠሁት ፓርኪንግ የሚጠብቅ ከሆነ ትርፍ ሳንቲም እየሰጠው ጫማ የሚያስጠርቅ ከሆነ ትርፍ ሳንቲም እየሰጠው ያግባባዋል ስራ እናደራጃቸዋለን ብለው ፎቶግራፍ ብቻ ነው ከነሱ የሚቀበሉት ያሉበትን ቦታ እንዲቀይሩ ማንነታቸውን እንደቀየሩ ከነሱ ጋርም ትውውቅ እንዳይኖራቸው ነው የሚያደርጉት ምክንያቱም የሚፈልጉትን ነገር አግኝተዋል ውክልና ወስደዋል ባንክ ያንቀሳቀሳሉ በስማቸው ባንክ ይንቀሳቀሳል በስማቸው ሲም ካርድ ወጥቶ ንግድ ፍቃዱ ላይ ለንግድ ፍቃዱ አፐርፐስ ብቻ ያችን ሲም ይጠቀማሉ ገቢዎች ሄደው የመጀመሪያ አሻራ እንዲሰጡ ያስደርጓቸዋል ማሽን አቅራቢ ድርጅት ሄደው ራሳቸው ናቸው የሚዋዋሉት ውክልና ወጋይ ሆኖ እንዲሰጡ ያደርጓቸዋል ለነሱ የሚሰጧቸው 1000 ብር 2000 ብር ነው ከዛ በኋላ ስራውን እነሱ ናቸው ከማሽኑ ላይ የሚወጡት የገንዘብ መጠኖች ሽያጭ አከናወኑት መንግስትን ያሳጡት ጉዳት በጣም ከፍተኛ ነው ግለሰቦቹን በገንዘብ በማታለል በስማቸው ወንጀል ሲፈጽሙ በነበሩት ተጠርጣሪዎች ላይ ሰፊ የምርመራ ስራ በመስራትና መዝገብ በማደራጀት ለሚመለከቱ የፍትህ አካል ተልኳል በእንደዚህ አይነት መንገድ ይወጡ በርካታ ማሽኖች አሉ ግውጥ የሚጠቀሙ ግብር ከፋዮች አሉ እነሱንም ጭምር ማህበረሰቡ ለኛ ጥቆማ እየሰጠ ምርመራ እያደረገም ያለነው ምርመራው እየቀጠለ ነው ያለው አሁን በያዝነው ጉዳይ ላይ ግን ምርመራችንን አጠናቀን አቃቢ ህግ ክስ ወደ ክስ ዝግጅቱ እየገባ ነው ያለው በአዲስ አበባ ገቢዎች ቢሮ የታክስ ኢንተለጀንስ እና ምርመራ ዳይሬክቶሬት ዳይሬክተር አቶ ተስፋዬ ነጋሽ በታክስ ማጭበርበር ዙሪያ የሚፈጸሙ ወንጀሎችን ለመከላከል በቢሮ እየተሰሩ ያሉ ስራዎችን ገልጸዋል ግብር እንዳይሰወር የሚሰሩ ስራዎችን እኛ የክትትል የቁጥጥር ስራዎች እንሰራለን ግን አሁንም በርካታ ስልታቸውን የቀየሩ የታክስ ማጭበርበር ተግባራቶች እየተፈጸሙ ነው ያሉት ማለት ነው። በተለይም ከዚህ ከደረሰኝ ጋር ባለ ጉዳይ አንዱ የመጀመሪያ ያለደረሰኝ ግብይት የሚደረገው ነው ትልቁ ያለው በዚህም በርካታ ስራዎች በዚህ ያሳለፍ ነው ጊዜያት ተሰርተዋል ብዙ ሰዎችም እንዲጠየቁ ተደርገዋል። ከ1400 ተጠርጣሪዎች በላይ በህግ ጥላ ስር እንዲውሉ ተደርጓል በግብር ከፋይ ከ1065 በላይ ግብር ከፋዮች ላይ ተሰርቶ በወንጀል እንዲጠየቁ የተደረገበት ሁኔታ አለ ማለት ነው። ተጠርጣሪዎቹ ለወንጀል ተግባር ተባባሪ ካደረጓቸው ግለሰቦች ውክልና በመውሰድ የሂሳብ መመዝገቢያ ማሽኑ ከወጣበት ጊዜ ጀምሮ ከሁለት ዓመት በላይ ግብይት ሳይኖር ግብይት የተፈጸመ በማስመሰል ሐሰተኛ ደረሰኝ እየሸጡ መንግስት ማግኘት የሚገባውን በርካታ ገቢ አሳጥተዋል። በእነዚህ ሰዎች ማሽን ከገዛ በኋላ ማሽኖቹን ሰብስቦ በተሰወረ ስፍራ ወይም ደግሞ በተለየ ቦታ አስቀምጦ እነዚህን ደረሰኞች ብቻ እየቆረጠ ለሌሎቹ እንዲያወራርዱት ሲጠቀም የነበረ በመንግስት ላይ የደረሰውን ጉዳት በኢንቨስቲጌሽን ኦዲት ለይተን አረጋግጠን ለማስረጃ በሚሆን መልኩ ሰጥተናል። በዚህ ምክንያት እንዳጠቃላይ ጠቅላላውን እንግዲህ የሶስቱም ድምር ወደ 3.5 አካባቢ የሚደርስ ነው ማለት ነው ጉዳት ያደረሱት። እነዚህን ጉዳቶች ማለት መንግስት ቢሰበስብ ስንት ፕሮጀክት የሚሸፍን ገቢ ይሄ ማለት ለአንድ ሰው ለከሌ ተብሎ የሚሰጥ ሳይሆን
ለሀገር ለነሱም ጭምር የሚያገለግል የነበረ ነው። ይህንን አስቀርተው ፕሮጀክቶቻችን ጭምር እንዲታጠፉ ለማድረግ እየሰሩ ያሉት ማለት ነው። በስማቸው በተዘጋጀ ሐሰተኛ መታወቂያ የሂሳብ መመዝገቢያ ማሽኖች በማውጣት በተፈጸመው ወንጀል ማዘናቸውን እንግዶቻችን ገልጸዋል። በእኛ ስም ብዙ ነገር ተነግዷል፣ በእኛ ስም ብዙ ነገር ተጠቅመዋል። እኛ በማናውቀው ነገር እኛ ምንም ህይወታችን ላይ ምንም አይነት ለውጥ በማያመጣ ነገር በትንሽ ብር አታለውን እዚህ ቦታ ላይ ተገኝተናል። እኛ ሸውዶ ነው እንደዚህ እንደዚህ ብሎ ምናምን ሸውዶ ነው እንጂ እንደዚህን ስራ መግባት ወንጀል ብሆን እኔ ራሴ አሳልፌ አልሰጥም ነበር ለወንጀል። የሽያጭ መመዝገቢያ ማሽን ለመጠቀም ተመዝግበው ነገር ግን በተለያዩ አስገዳጅና ከአቅም በላይ በሆነ ምክንያት ሊጠቀሙበት ያልቻሉ ነጋዴዎች የእጅ በእጅ ደረሰኝ የመስጠት ግዴታ አለባቸው። ይህንን ግዴታ ሳይወጡ ቢቀር በታክስ አስተዳደር አዋጅ ቁጥር 983 ህዝባር 2008 አንቀጽ 120 መሰረት ወንጀል ይጠየቃሉ። በርካታ ግብር ከፋይ ነጋዴዎችና ሸማቾች በንግድ ስርዓት ሂደት ውስጥ ለሀገር እድገት የሚጠበቅባቸውን ኃላፊነትና ግዴታ የተወጡ እንደሚገኙ የሚታወቅ ቢሆንም እንደዚህ አይነቶች በአቋራጭ ለመበልጸግ ሳይተኙ የሚያድሩም ጥቂት አይደሉም። በርካታው ግብር ከፋይ ህጋዊና ሀቀኛ ግብር ከፋይ ነው። ግዴታውን በአግባቡ የሚወጣ ነው። ያው ግብር የሚሰበሰበው ታክስ ለአንድ ሀገር እድገት ከፍተኛ አስተዋጽኦ እንዳለው አምኖ በሰራው ስራ ልክ ታክስ ለመክፈል የሚፈልግ ግብር ከፋይ ነው ያለው። ነገር ግን አንዳንዱ ህገወጥ ግብር ከፋይ አለ። ማንኛውም ግብር ከፋይ ማንኛውም ሽያጭ የሚያከናውን ሰው ግብይት ሲፈጽም ደረሰኝ ወዲያውኑ መቀበል መቻል አለበት። አሁን ችግር እየፈጠረ ያለው በምርመራው ላይም በታክስ አሰባሰብ ስርዓቱ ላይም ችግር እየፈጠረ ያለው ግብይት በሚፈጸምበት ወቅት ደረሰኝ አይቀበልም። ግብይቱ በስልክ ይሆናል፣ ደረሰኝ የሚመጣው በደላላ ቢሮ ድረስ ይሆናል፣ በተላላኪ ቢሮ ድረስ ይሆናል። ያ ህገወጥ ነው። ደረሰኝን ለገዛነው እቃ ወዲያውኑ ደረሰኝ መቀበል ያለብን፣ የዛኔ ደረሰኙን አለመቀበላችን የሚፈጥራቸው ችግሮች ልክ እንደነዚህ አይነት ወንጀለኞች እንዲበራከቱና በተለያየ መንገድ ደረሰኞችን እያመጡ ከመንግስት ካዝና ወጪ የሚያደርጉ አካላት አሉና ማህበረሰቡ ግብይት ሲፈጽም ኢሚዲየት ደረሰኝ እንዲቀበል መደረግ መቻል አለበት። ደረሰኝን ሲወስዱ የደንበኝነት ባህሪ እንዲኖር እንፈልጋለን። ምክንያቱም አንድ ሰው ከደንበኛው የሚገዛውን እቃ በደንበኛው ስሜት አተመደረሰኝ ማግኘቱን ማረጋገጥ አለበት። የመጀመሪያ የተሻጋሪ በደላላ የሚቀርቡ እቃዎች ህገወጥ እቃዎችም ይሆናሉ በኮንትሮባንድ የገቡ። ሁለተኛ ደረሰኞቹ ደግሞ በሌላ መልኩ ተፈብርኮ የተሰጡ ለሚሸጡት እቃ ህገወጥ ደረሰኝ የሚሰጡበት ሁኔታም ስለሚኖር ይህንንም መጠንቀቅ እንዲችሉ ደንበኞቻቸውን እንዲያውቁ ማንነታቸው እንዲለዩ የሚሰጡት ደረሰኝ የማን እንደሆነ እንዲያረጋግጡ ያስፈልጋል። በተመሳሳይ ኢኮኖሚካሊ ደከም ያሉ የህብረተሰብ ክፍሎቻችን በቀላል ነገር እየታታለሉ አገር ላይ የሚደርሰውን ጉዳት ድርሻ ሊኖራቸው ስለማይገባ ራሳቸውን ቢቆጥቡ ይሻላል። ያለ ግብይት ደረሰኝ በመግዛትም ሆነ በመሸጥ ወንጀሎች ላይ የተሰማሩ ግለሰቦች ከህገወጥ ድርጊታቸው ሊቆጠቡ ይገባል። ህብረተሰቡ እንደዚህ አይነት ወንጀሎች ሲያጋጥሙት በአቅራቢያው ለሚገኝ የጸጥታ አካላት በመጠቆም ለሀገር እድገትና ለህዝብ ተጠቃሚነት የበኩሉን ድርሻ እንዲወጣ መልእክት ተላልፏል። ከማህበረሰቡ ተደብቆ አይሄድም። ይህን ምርመራ ስራ ስንሰራም የገቢዎች ሰብሳቢ መስሪያ ቤት በርካታ ማስረጃዎችን ሰጥተውናል። ማህበረሰቡን በእርግጥ እንደ ፖሊስ ይህንን አጀንዳ ወስደን ከታክስ ጉዳዮች ጋር ለማህበረሰቡ ግንዛቤ በመስጠት በኩል ያሉ ክፍተቶች ያሉብን እሱም በቀጣይ ከገቢ ሰብሳቢ መስሪያ ቤት ጋር ተያይዞ እንደዚህ አይነት የወንጀል አፈጻጸም ስልቶችን በመንገር ይህንን ማስተካከል እንዳለባቸው በዚህ አጋጣሚ ጠቁማለሁ። ማህበረሰቡ ግን እያደረገ ያለው ለምርመራው ከፍተኛ አስተዋጽኦ ነውና ይህንን ጥቁማውን ይህንን ማጋለጡን ምስክር የመሆን ማስረጃዎችን የመግለጽ ይህንን በዚህ ምርመራ ሂደት ላይ ያደረገውን እንቅስቃሴ በሁሉም ዘርፍ ላይ በሁሉም ወንጀሎች ላይ በየትኛውም ወንጀሎች ላይ ወንጀል ሲፈጸም ማስረጃ የሚሆነው ማህበረሰቡ ነውና ጥቁማ በመስጠት መተባበሩን መቀጠል መቻል አለበት። ግብር ማለት ከየግላችን አዋተን የጋራ ነገር በወል የምንገነባው የምናቋቁም ነው። ሀገር የምትለማው በግብር ስለሆነ በተናጠል የማንችለውን በጋራ የምንችለው መንግስት በግብር መልክ በሰበሰበው በሚያለማው ልማት ነው። ስለዚህ ግብር መሰወር ማለት ልማትን ማቀጨጭ እንደሆነ ታሳቢ ተደርጎ ሰው ግብር ከመሰወር ራሳቸውን እንዲቆጥቡ በፍቃደኝነት እንደውም በደስተኝነት ግብራቸውን እንዲከፍሉ ነው የምናሳስበው።
ተጠንቀቁ እንደኛ ምናምን እንዳይደርስባችሁ እንደዚህ አይነት ነገር ከመያደርሱ ሰዎች ተጠንቀቁ ከኛ ተማሩ ነው ማለት ነው።